አምባሳደር ዲና የኢትዮጵያና አሜሪካ ጉዳይን በተመለከተ ሴናተር ኢንሆፌን ከጠቅላይ ሚኒስትር ዶክተር አብይ አህመድ ጀምሮ ከከፍተኛ የመንግስት ኃላፊዎች ጋር መወያየታቸውን ጠቅሰዋል። ኢትዮጵያ የሁለቱ ሀገራት ግንኙነት መሻከር እንዲባባስ እንደማትፈልግ ገልጸው መንግስት በጋራ ወዳጆች አማካኝነት ግንኙነቱ ወደ ነበረበት እንዲመለስ እየሰራ መሆኑን አመልክተዋል። በአንዳንድ ስሜታዊ በሆኑ ሰዎች የሚራመዱና የሚንጸባረቁ አስተያየቶች የግለሰቦች እንጂ የውጭ ጉዳይ ሚኒስትር አቋም እንዳልሆኑ እንዲታወቁ ሲሉም ገልጸዋል። የሁለቱን ሀገሮች ግንኙነት ለማዳን የሁለቱን ሀገሮች ግንኙነት ከእጸጽ ነጻ ለማድረግ የሚጫወቱት ሚና ይኖራል። አይ ቲንክ በዚህ ረገድ ትልቅ ሰው ናቸው ማለት ይቻላል። ቤዚካሊ ግልጽ ነው አቋማቸው። ኢትዮጵያን መንግስት ከሌላው ኃይል ጋር እኩል አድርጎ ለድርድር መጥራት ስህተት ነው ብለው ግልጽ አቋም ያስቀመጡት ስለሆነ ሴኔት ፍሎር ላይ ኢትዮጵያን መንግስት ጥረት መደገፍ እንጂ እጥረቶችን ቢኖሩ ጉድለቶችን ለመሙላት መነጋገር መስራት እንጂ ኢትዮጵያ ላይ ሌላ ጣጣ ሌላ ጫና አያስፈልግም የሚል ግልጽ አቋም ነው ያራመዱት። በሳምንቱ 10 ሀገራት የአምባሳደሮች የሹመት ደብዳቤ ያቀረቡ ሲሆን ፕሬዝዳንት ሳህለወርቅ ዘውዴም በሀገራቱ ያለውን ግንኙነት ለማጠናከር በኢትዮጵያ በኩል ፍላጎት መኖሩንና ወቅታዊ የሀገሪቱን ሁኔታ እንዳስረዷቸው ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም ከሞሮኮ አቻቸው በወቅታዊ ሀገራዊ ጉዳዮች ላይ እንደተወያዩም ነው ያመለከቱት። ስለ ህዳሴ ግድብ ድርድር ወቅታዊ ይዘት እና ደረጃ፣ ስለ ኢትዮ ሱዳን ድንበር፣ ስለ መጪው 6ኛ ሀገራዊ ምርጫ አስረድቷቸዋል። የሞሮኮ የውጭ ጉዳይ ሚኒስትርም ኢትዮጵያ ጋር ያላቸውን ግንኙነት በሞሮኮ በኩል ለማጠናከር ፍላጎት እንዳለ፣ በተለይም በነጮቹ አቆጣጠር 2016 የሞሮኮ ንጉስ በሀገራችን ጉብኝት አድርጎ በነበረበት ወቅት በተለያዩ መስኮች ወደ 12 የሚሆኑ ስምምነቶችን ተፈራርመን ነበር። እነዚህን ስምምነቶች ገቢራዊ እንድናደርግ ያለውን ፍላጎት ገልጸው በዚህ ላይ ተስማምቷል። በዜጋ ተኮር ዲፕሎማሲ በውጭ ጉዳይ ሚኒስቴርና በዓለም አቀፍ ስደተኞች ድርጅት መካከል ውይይት መደረጉንም ጠቁመዋል። ባሳለፍነው ሳምንት 1147 ዜጎች ከመካከለኛው ምስራቅ ወደ ኢትዮጵያ ተመልሰዋል ብለዋል አምባሳደር ዲና። በዚሁ ሳምንት 1147 የሚሆኑ ዜጎች ናቸው ከሳውዲ አረቢያና ከኬንያ ወደ ኢትዮጵያ የተመለሱት። በተረፈ ኖርዌይ ኦስሎ ውስጥ ኖርዌያን ከተማ ናት። በጣሊያን ሮም፣ ካናዳ ካልገሪ የሚባል ምዕራብ ካናዳ ያለው ከተማ የሚገኙ ኢትዮጵያውያን በኢትዮጵያ ውስጥ ጣልቃ ገብነትን በመቃወም ማሲቭ የሆነ ሰላማዊ ሰልፍ ያካሄዱበት ሁኔታ እንደነበር ነው።